ዛሬ ዌንስዴ ዲሴምበር 22 ቀን ነው። በጣም ቆንጆ ቀን ጀልባ ዳይቪንግ ምን እንደበት ጀልባ ነው። ገና አሁን መሄድ እየተዘጋጀን ነው። እዚህ ከወደቡ ላይ የ45 ደቂቃ መንገድ ነው የምንሄደው። ሳድሊ የአንደር ዋተር ካሜራችን አትሰራም ብላለች። 45 ደቂቃ አለኝ ምን እንደተፈጠረ ቼክ አውት ለማድረግ። ውሃው አሁን ወደ 75 ዲግሪ ፋራናይት አካባቢ ነው። ወደ ጥልቅ የገባን ብሄድን ጊዜ እስከ 10 ዲግሪ ሲያህል ድረስ ሊቀዘቅዝ ይችላል። ስለዚህ ብዙ መቆየት መቻላችን እርግጠኛ አለን። ሁ ግን 7 ሚሊሜትር ውጭ ያደረግኩት ፕሮባብሊ እሁድ ጭንቅላት መከለያ ደግሞ ማድረግ ነው ይሆናል። Unbelievable complication. በጣም መስመጥ አልቻልኩ እና በጣም ተቸግሬ ነበረ። በቂ ክብደት አልነበረኝ። ስለዚህ 3 ጊዜ መሞከር ነበረብኝ። ውሃው ትንሽ እንደምታዩት ጀልባውንና ወደታችን ነው እያደረገዋል። ግን 1 ጊዜ ውስጥ ከገባን በኋላ ኢትወስ ሬሊ ገድ ትንሽ ቀዝቀዝ ይላል። አሁን ደግሞ ትንሽ አርፈን እንቀጥለው። ላይ ቦታ ላይ እንገባለን።